የታዳጊው ብላቴና የእዮብ ዳዊት የሰርግ ፎቶዎች በሶሻል ሚዲያ በስፋት ተበትነው ተመልክተናል ብዙዎች ፊልም ወይስ የእምራ ግብቶ ነው ሲሉ ጥያቄ ሰንዝረዋል በእርግጥ ትንሽ ልጅ ነው ፊልም ከጀመረ ራሱ ጥቂት ዓመታት ናቸው ብዙ ፊልሞችን ግን ሰርቷል በሚገርም ብቃት ተጫውቷል እዮብ በፊልም ስራዎቹ ላይ መተወን የጀመረው በዘጠኝ ዓመቱ ነው ታዲያ ልጅ አግብቷለች ሲሉ ብዙዎች የተጨነቁት እድሜው ለዛ ደርሱ ነው ወይ የእኛ ስንት ሊሆን ነው በማለት መሰለኝ እውነትም ኢዮብ አግብቶ ወይስ ደግሞ ፊልም ወይም ደግሞ የማስታወቂያ ነው ምንድን ነው ነገሩ ይህንን ጉዳይ እንመለከተዋለን ምናልባትም ኢዮብ የምናደንቀው የምንወደው ታዳጊ ሊስ ስለሆነ የልጁን ህይወት ስራዎችንም ጭምር ማየትና መከታተል አድናቂዎች ይወዳሉና እንደው ለአድናቂዎቹ ለወዳጆቹ እውነታው ምንድን ነው የወብዳይ ታግብቶ ነው ወይስ በሶሻል ሚዲያ የምንመለከታቸው ምስሎች ምንድን ናቸው የሚለውም ዘርዘር አድርገን እንመለከታለን አብራችሁን ቆዩም እንግዲህ ስለ የወብዳይት ስናነሳ ወደኋላ ላይ እንመለስበታለን የሰርጉን ጉዳይ እንግዲህ ከ9 ዓመት ጀምሮ በፊልም ላይ በመተወን ይታወቃል ላለፉት ሰባት ዓመታት 23 ፊልሞችን ተውኗል ያልታሰበው መጀመሪያ በትወና የተሳተፈበት ፊልም ነው በ ዓመቱ በብላቴና የሚለው ደግሞ ሁለተኛው 16 ዓመት ታዳጊ ወጣት እያለ ሶስተኛው አጼ ማንዴላም ደስ ሲል የልጅ ሀብታ እስክት መጪልበድ ያልታሰበው የአራዳ ልጅ ይመች የአራዳ ልጅ ሁለት አራዳ ልጅ ከተወነባቸው ፊልሞች ጥቂቶቹ ናቸው ከታዳጊ ወጣት የፊልም ተዋናይ እንግዲህ እዮ ብዙ ልንማራቸው የሚገቡ ነገሮች አሉ ከልጅነት ጀምሮ እስከ እውቀት የፊልም ሙያን ብቃቱ ሳይወርድ ባለው አቅም ልክ ይዞት የመጣ ተዋናይ ነው በተለይ አሁን ላይ ትንሽ ከጎረብ መሰወዲ ከድምፁም ከተለያየ የለመድ ነው ፊት አደለም እንደ ድሮዎቹ ባይሆኑም ፊልሞቹ ነገር ግን አሁንም ብቃቱ ያልወረደ ያንቀነሰ ልጅ ነው እንግዲህ እዮብ ዳዊት ቀደም ሲ እንዳላችሁ የ14 ዓመት ልጅ ሳለም በርካታ ፊልሞች ሰርቷል ከ9 ዓመት ጀምሮ በወቅቱ የስምንተኛ ክፍል ተማሪም ነበረ በትምህርቱም በጣም ውጤታማ ልጅ ነው ይባላል በመረጃዎች እንደተመለከት ነው እዮብ በትወና የተሳተፈባቸው ፊልሞችን ስንመለከት አንድ ነገር መገንዘብ ይቻላል ልጁ ለትወና ያለው ብቃት ተሰጦ በጣም ከፍተኛ እንደሆነ ለትወናም እንደተፈጠረ እንዲሁም ለሚሰራቸው ፊልሞች ውበትና ማማር ከበቂ በላይ የበኩሉን አስተዋጽኦ እንደሚወጣ ነው በታዳጊ የድሜ ዘመኑ ብዙ ፊልሞችን በመስራት ትላልቅና ነባር ልምድ ያላቸው ተዋንያን ሊያዳብሩት ከሚችሉት ክህሎት በላይ ያለው ከአንድም ሁለቴ በፊልሞች ላይ አይተነዋል የትወና ክህሎትን አዳብሯል መስሎ ሳይሆን ሆኖ በመተወን ከእድሜ አንጻር ለመስራት የሚከብዱ አንዳንዴም የማይቻሉ በሳል ስራዎችን እየሰራ የትወና አቅሙን እስከሄድ ደረጃ እንዳደረሰ በሚገባ ይተናል እንግዲህ ይህ ትንሽ ልጅ ድግ ብሎ አሁን ትልቅ ልጅ በርታልን በርታልን ምንለው በሳል ታዳጊ ልጆች በተለያየ ሙያ መስክ ኢትዮጵያን ያስፈልጓታል ይብዙልን በዚህ አስደማሚ ክህሎት እስከ መጨረሻው እንደምናየው ተስፋ እናደርጋለን ነገር ግን ከሰሞኑ በሶሻል ሚዲያዎች መነጋገሪያ ነበረው። አገባ ምናምን የሚል ነገር ነበር እና ፎቶዎችም በተለያየ መንገድ በሶሻል ሚዲያዎች ተመልክተናልና የልጁ ማግባት እውነት ነው ወይስ ፊልም ነው እንዴት ነው ነገሩ ያሉአሉ እና እንዲዩ ካገባ ቆመን ያሉአሉ ላይ የተጨነቋሉ እና በእርግጥ በጣም ትንሽ ልጅ የሆኖ ከትንሽነቱ ጀምሮ ፊልም ስራዎችን በመስራት ያደገ ልጅ ነውና እና እሱ አድጎ ካገባማ ቆመን ምን እንሰራለን ቆመን ቀረን እኮ በእርግጥ ልጁ ፈጣን ነው ጎበዝ ነው በዘጠኝ ዓመቱ ፊልም ጀምሯል በዚህ ዓመቱ ቢያገባም አይገርምም ምክንያቱም አንዳንድ ሰው ቶሎ ቶሎ ስኬቱንም ሁልሙንም ሁሉንም ረአዩንም አስፈጽሙ ኤልያስ መልካን ብንመለከት እነ ታሪኩ ብራኑ ባባን ብንመለከት ታሪኩ ብራኑ ባባ አርባ ፊልሞችን ሰርቷል ኤልያስ መልካ ወደ ሀምሳ ፊልሞችን አቀናብሯል በአርባ ዓመታቸው ማለት ነው ስለዚህ አንዳንድ ጊዜ ሰዎች ሲሳካላቸው ገናም በጉርምስና በወጣትነት ጊዜያቸው ሁሉን ነገር ይሰሩ ያጠናቀቁና ያልፋሉ ስኬታቸውን ቶሎ አስመዝግበው ሌሎች ደግሞ እድሜያቸው ከአርባዎቹ በኋላ ከሰላሳዎቹ በኋላ ስኬታማ የሚሆኑበት ጊዜ አለና እንግዲህ የልጁ ጉዳይ ብዙ አነጋግሮ ነበረ ነገር ግን በተለያየ መንገድ ለማጣራት እንደተሞከረ ወይም እንደሞከር ነው የቬሎና የሙሽራ ልብስ ማከራያ እንዲሁም የፎቶ ስቱዲዮ ማስታወቂያ ነው ከዚህ ቀደም ሸዋፈራው ደሳለኝ ልክ የሰራበት አይነት የማስታወቂያ ስራ ነውና አንዳንድ ጊዜ ማስታወቂያ ስራዎች ናቸው ወይስ ደግሞ የምር ጋብቻ ነው የሚለው ነገር መለየት ያስፈልጋል ከታዋቂ ሰዎች ገጽ ላይ እንዲሁም ከትልልቅ ሶሻል ሚዲያ ገጾች ማየት ያስፈልጋል እና ዝም ብሎ የሰዎች ፎቶ በተበተኑ ቁጥር በትወናውም በተለያየ መስክም ሲሆን እንደዋቀ እንዴ ማለቱ ነገር አለ ያው ነገሮችን መረጃዎችን ማጣራት ያስፈልጋል በእርግጥ ምናጣራው ያው የልጁ ህይወት ነው ወጣት ነው ማግባትም ይችላል እድሜው ነው ቢያደርገውም ነገር ግን ብዙዎች ያው ይገባኛል ቀደም ሲል እንዳልኩት እኛ ቆመንቀረን መንቀረ ካገባማ ትላንትና ተወልደው የሚል አይነት ነገር ነው ያለው በእርግጥ ስጋቱ ግልጽ ነው የብዙዎቻችን ነገር ግን ያው አይደለም ቢሆንም እንደዛ አይደለም ነገሩና ነገሮችን በደንብ ማየት ያስፈልጋል ብዙዎች እንዴ የማለት ነገር ነበርእና ነገሩ ወዲ ነው ያው ምናልባት ቀደም ሲል ለብዙዎቻችንም ግልጽ እንዳረኩት የፓውል የተባለ የፎቶ የፎቶና የቬሎ እንዲሁም የሜካፕ ስቱዲዮ ነው ይህንን ለማስታወቂያነት የተጠቀመበት የነጩ በውድም እንደዚሁ ወይም ደግሞ የነጩ በአሁንም እንግዲህ እንደዚሁ ተጠቅሟልና ና ፎቶ ስቱዲዮ ነው በእርግጥ እንደዚህ አይነት አሁን እየተለመዱ ያሉ በሰለብሪቲ ሰዎች በታወቁ ሰዎች የጋብቻ ፎቶ እያነሱም እነሱን ለማስታወቂያነት መጠቀም ጥቅም ያለ ክፍያ ያለውም ይመስላል ምክንያቱም በርካታ ከወጣት እስከ አንጋፋ የፊልም ተዋንያን ባለሙያዎች በነዚህ ነገሮች ላይ በተደጋጋሚ ሲሳተፉ ተመልክተናልና ይህም ደግሞ እንግዲህ ለብዙዎቹ ጥሩ የማስታወቂያ ገቢ የሆነ ነው ለጥቂቶቹ ደግሞ ግራ መጋባትን እየፈጠረ ነው ትንሹ የጥበብ ልጅ እንግዲህ እየወዳዊት በተለያየ ፊልሞች ላይ በሲኒማዎች ላይ በርካታ የጥበብ ስራዎችን ተጫውቷል ይህንንም ደግሞ የፎቶ ስቱዲዮ ማስታወቂያ እንዲባል ባለመልኩ በፎቶ ውብ በሆነ መንገድ በሚገርም ፈገግታ ፎቶ ማስታወቂያውን ሰርተዋል እንዴት ነው ነገሩ ብዙዎች ጥያቄ ውስጣቸው ፈጥሯል እና የትጎና ክህሎቱም ብቃቱም ሁለ ነገሩም ማስገራሚ የሆነው ይው ልጅ ብላቴና ነው ትንሽ ነውና እንዴ ከምኔው እኛ ከምኔው ደርሱ እሱ አግብቶ ወይም ሰርግ ፈጽሞ የሚል ነገር ተፈጥሮ ነበር እና ያው ከምኔው የማያስብልም እድሜ ነው ያው እድሜን በአግባቡ ተጠቅሞ ማሳለፍ እንደ ፊልም ባለሙያነቱ ይገባዋል ነገር ግን ነገሩ እውነታም ባይሆን ብዙዎቻችን ሊደንቀንም አይገባም ነገር ግን ያው የፎቶ ስቱዲዮ ማስታወቂያ ነው ብያለው ፊልምም አደለም በእርግጥ በተለያዩ ፊልሞች ላይ መሰል ትወናዎችን አልሰራምና እስካሁን ድረስ በልጅ ካራክተር ነው የምናውቀውና ብዙዎች አሁን አደግ ብሎና ሱፍ ለብሶ ሰርግ የሚመስል ማስታወቂያ ይዞ ሲመጣ እንዴ የማለት ነገር መጣና ብዙ ጊዜ በልጅ ካራክተር በታዳጊ በጣም ቆንጆ በሚጣፍጥ አንደበት ብዙዎችን በሚማርክ መልኩ የሰራቸውን ማስታወቂያዎችን ነው ማነ ፊልሞችን ነው እናምናቀው አሁን ላይ ደግሞ አደግ ብሎ ግርማ ሞገሱ በተለይ ደግሞ አለባበሱ ሁሉም ነገር ትልቅ ሰው ሆኖ ሲመጣ ብዙዎች እንዲህ ልጅ ከምኔው አይነት ነገር አሉና በእርግጥ የልጅ እድገት ፊልም ላይ ስለምናየው ብዙዎቻችን በተለያዩ ፊልሞች ላይ በየጊዜው ስለምንከታተለው በአንዴ ፈጣን የሆነብንና ያው አስገራሚ ነው ነገሩ ነገር ግን ፊልምም ሳይሆን ማስታወቂያ ነው ብለናል ነገሩን